ርዕስ የመለከት በዓል በሚል እንመለከታለን። ይቀርውን ጥቂት ጊዜዎች ናቸው ማለት ነው። ዘሌዋውያን ምዕራፍ 23 ቁጥር 15 ጀምሬ በጌታ በኢየሱስ ክርስቶስ ስም አነባለሁ። 23 ቁጥር 15 የወዘወዛችሁትን ነዶ ከመታመጡበት ቀን በኋላ ከሰንበት ማግስት ፍጹም 7 ጊዜ 7 ቁጠሩ ይላል። ባለፈው የወዘወዛችሁት ነዶ ሚለው የመጀመሪያው ነዶ የነዶ የመጀመሪያው በኩሩን ነው ያለው። የነዶ በኩር ማን ነው ብለናል? ክርስቶስ ነው ብለናል። ስለዚህ የወዘወዙት ለእግዚአብሔር ቅዱስ መዓዛ ሆኖ የቀረበ ሁነተኛ መስዋዕት እግዚአብሔር ያሸተተው በሱ መስዋዕትነት ተደስቶ እኛን ይቅር ያለበት ሰማይ የተደሰተበት በመቅደስ ውስጥ በድንኳን የሆነ መቅደስ ሳይሆን ሁነተኛ መቅደስ ውስጥ ሰማይ የገባ አምልኮ የክርስቶስ መስዋዕትነት ነው። እግዚአብሔር ይመስገን። እነሆ ስለኔ እንደተጻፈ በግርጌ ማስተዋሻ ይላል ዕብራውያን ላይ ለኔ እንደተጻፈ ፍቃድህን ላደርግ መጣሁ እነሆኝ ይላል ክርስቶስ። ስለዚህ እንዲህ ብሏል ይላል ፍቃድህን ላደርግ መጣሁ የሚለው በምንድነው? መስዋዕትነት ነው። እግዚአብሔር ይመስገን። ስለዚህ ተሰውቶ ሰማይ የተቀበለው መስዋዕትነት ነው። ይሄም የትንሳኤውን በዓል ነው ብለናል። የበኩሩ መጀመሪያ ምንድነው? በኩሩን ይወዝውዙ። ምክንያቱም ቀኑን አገጫጭተን ነው የተመለከትነው የትንሳኤ መሆኑን። በእርግጥም የመጽሐፍ ቅዱስ አዋቂዎች ደግሞ እሱን በትክክል የተረጎሙት ነው። እንደምታስታውሱት በሰንበት ማግስት ነው ያቀረበው የሚለው። በሰንበት ማግስት የቀረበ ደግሞ ሰንበት ቅዳሜ ነው ብለናል። እሁድ ዕለት የተነሳውን ክርስቶስን ነው። ክርስቶስ እውነተኛ የመዓዛ ሽታ ሆኖ ከተቀበረበት በእግዚአብሔር ኃይል በእግዚአብሔር መንፈስ ተነስቶ ጌታ የተባረከው ወደ አብ የሄደበት ያንን ጊዜ ነው። እንግዲህ ሶስተኛውን ለእግዚአብሔር የቀረበበትን ቀን የምናከብረው። እንግዲህ በክርስትና ውስጥ ያሉ ዋና ዋና ነገሮች እያየን ነው። 7 ዋና ዋና ነገሮች እያየን ነው። አሁን ዛሬ አራተኛውን ዋና ነገር ነው የምናየው። ከምን ጀምረናል? ከመዳን ጀምረናል። መቼም መዳንን የሚያክል ነገር የለም። ባንድን አንሰበሰብም፣ ባንድን አንዘምርም። የሁሉ ነገራችን ዛሬ ያለን የምንም ነገር መጀመሪያችን መዳን ነው። እግዚአብሔር ይመስገን። ከግብጽ የወጣንበት ያ በግ የተሰዋ በግ የሱ ደም ነው ነፃ ያወጣን፣ ያ መዳናችን ነው። ከዛ በኋላ ከፋሲካው በግ በኋላ ያለው ደግሞ በክርስትና ውስጥ ሁለተኛው ከመዳን ቀጥሎ ደግሞ ኢምፖርታንት ነገር ምንድነው ብለናል? ቅድስና፣ የቂጣ በዓል ብለናል። ያለ እርሾ የሆነ ህይወት ጳውሎስ እንደተናገረ በሁለተኛ ቆሮንቶስ 5:7 ላይ ምን አርጉሏል? ምን አርጓለ? ያለ እርሾ የሆነ አይደለ ህይወት። ስለዚህ በግብዝነት በቀማኝነት በክፉ ድርጊት አይደለም ብሏል። እርሾን ራሱ ሲተረጉመው ከዚህ የተነሳ ቅድስና በክርስትናችን ውስጥ ትልቁ ነገር ነው። ሶስተኛው ነገር የተመለከትነው ባለፈው የምንድነው? የትንሳኤ። ትንሳኤ በሁሉ ነገራችን ውስጥ ያስፈልጋል። እግዚአብሔር ይመስገን። ይሄን ትንሳኤ ካከበርንበት 50 ቀን ቁጠሩ ነው የሚለው። እስቲ እንየው ቁጥር 15 ላይ የወዘወዛችሁትን ነዶ ከመታመጡበት ቀን በኋላ ከሰንበት ማግስት ፍጹም 7 ጊዜ 7 ቁጠሩ ይላል። 7 ጊዜ 7 ቁጠሩ ማለት 7 ጊዜ 7 አባዙ ማለት ነው። 7 ጊዜ 7 7 ጊዜ 7 7 ይያላችሁ ቁጠሩ አለ። እኛ ያው በብዜት እንትኑ ስለምናቀው 7 ጊዜ 7 ስንት ነው? 49 7 ጊዜ 7 ቁጠሩ ይላል። ቁጠሩት ነው ማለት ሊትራሊ ቀን ነው። በነገራችን ላይ ልክ ትንሳኤ ካከበራችሁ ነዶን ካስቀመጣችሁበት ቀን ጀምሮ 7 ጊዜ 7 7 ቁጠሩ አለና በማግስቱ አለ። በዓሉ የሚከበረው ልክ 7 ጊዜ 7 ቆጥራችሁ የዛን ቀን ሳይሆን ልክ 7 ጊዜ 7 ቁጥሩና በማግስቱ አለ። 7 ጊዜ 7 ስንት ነው? 49 ብለና 49 በማግስቱ ስንት ይሆናል? 50። ስለዚህ በዓሉ በዓለ 50 የሚባለው ለዚህ ነው። ፔንቴኮስት ይባላል በግሪክ። ፔንቴኮስት ማለት ፔንታጎን ያው ታውቃላችሁ አይደል? የግሪክ ቃላቶች ናቸው። 50 ማለት ነው። 5 አሁን ፔንታ የምንለው 5 ጎን እያለን የምንማራቸው ነገሮች ናቸው። ስለዚህ የፔንቴኮስት በዓለ 50 የሚባለው ደግሞ በዕብራይስጥ ነው። ከአማርኛው ጋር ትንሽ ይገናኛል ማለት ነው። ያው ነው 50 ሲቆጥሩ ማለት ነው። 50 ሲቆጥሩ ማለት ነው። ስለዚህ እሱን ቀን ነው እንግዲህ 50 ቀን ሲቆጥሩ በዓለ 50 ተብሎ በቀጥታ የተነገረው። በዛ ቀን ምንድነው ቀጥታ ትርጉም? እንግዲህ የደህንነታችን መስዋዕት ፋሲካ በሆነው ቀን ነው የተሰዋው ብለናል። የመወዝወዝ ብለን ያልነው ትንሳኤ
በማግስቱ በሰንበት ማግስት ነው የተነሳው። እነተም ክርስቶስ ቅዳሜ አይደለም የተነሳው፣ የሰንበት ማግስት ነው የተነሳው። መቼ ነው የተነሳው? እሁድ ነው የተነሳው። እግዚአብሔር እነተኛ ሆኖ ይቀርበናል። ዛሬስ ይሄ 50 ቀን የሚለውስ ደግሞ ምንድነው ትርጉም ብለን በጣም እንደ ግራ እንዳይገባን በቃ ይሄንንም በግልጽ አስቀምጦልናል። አዲስ ኪዳን ላይ ሐዋርያት ሥራ ምዕራፍ 2 ላይ ከአንድ እስከ 4 እናነባለን። እንደዚህ ይላል። አንዳንዱን ያው ኤሉንም አስቸግሯለሁ። ምዕራፍ 2 ከአንድ እስከ 4 በዓለ 50 የተባለው ቀን በቀጥታ ነው የተናገረው። ስለዚህ ምንድነው በዓለ 50 የተባለው ቀን ማለት? የተለመደ ነው ማለት ነው። በዓለ 50 እያሉ 50ኛ ቀን ማክበራቸው የተለመደ ነው። በየዓመቱ የሆነ ቀን በዓለ 50 ብለው እንደሚያከብሩ አይሁዶች በዚህ ቃል ላይ ተጽፏል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚለጥቅ አውሎ ነፋስ ከሰማይ ድምጽ መጣ። ከዛ በኋላ እንደዚህ ይላል፣ ተቀምጠው የነበሩበትን ቤት ሁሉ ሞላው፣ እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እግዚአብሔር የተመሰገነ። ልክ በቀኑ ቀን ምን ይሆን ይሄ በዓለ 50 አክብሩ ተብለናል፣ የበዓላችን አራተኛ በጣም ጠቃሚ በዓል ነው ብሎ እግዚአብሔር ከበዓላቶች ከሰባቱ በዓላቶች ውስጥ አራተኛው በዓል ይሄ ነው፣ ይሄን አክብሩ ለልጅ ልጆቻችሁ ንገሩ ብለው ለብዙ ዘመናት እያከበሩ ነው ያሉት። እያከበሩ ሳለ ትርጉሙ ባይገባቸውም አንድ ቀን ግን እውነተኛው ነገር ተፈጸመ። በበዓለ 50 ቀን ልክ በፋሲካው ቀን ክርስቶስ እንደሞተ ልክ በበዓለ 50 ቀን ደግሞ መንፈስ ቅዱስ በእሳት አምሳል መጣ። ስለዚህ ለኛ ዛሬ ያለን ትምህርት ምንድነው? በብሉይ ኪዳን ውስጥ ከሰጣቸው ሰባት በዓላቶች ውስጥ እነዚህ ያዙ ለልጅ ልጆቻችሁ ንገሩ እንዳለ የማይረሳ በህይወታችን ምንድነው? ከደህንነታችን ቀጥሎ መንፈስ ቅዱስ። የመንፈስ ቅዱስ ነገር በህይወታችን ምንረሳው ምንተው ነገር አይደለም፣ ወይም ተተቷል ምንለው ነገር አይደለም። ሊትራሊ በዓለ 50 ዛሬም በእውነተኛ መንገድ ልናከብረው የሚገባ ነው። ቀኑን አይደለም እናከብረውኛ፣ የመጣውን ሰዓት ግን በዛ ቀን መቀበል አለብን። እግዚአብሔር ይመስገን። ዛሬ በሱ ጉዳይ ነው ጥቂት የምንነጋገረው፣ ስለ መንፈስ ቅዱስ እንነጋገራለን። በህይወታችን ቅድም ተናግሬያለሁ፣ በጣም በቃ የምንም ጅማሪያችን ደህንነት ነው ብያለሁ። ደህንነታችን የተነገረበት ቦታ ዮሐንስ ምዕራፍ 3 ላይ የሰው ልጅ ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት አያይም አለ አይደል? የእግዚአብሔር መንግስት በቃ ካልተወለድክ የእግዚአብሔር መንግስት አታይም ብሎ ለኒቆዲሞስ ሲሞግተው ጌታ ኢየሱስ ታያላችሁ። እንደውም ብዙ ነገር ነው የነገረው፣ አንተ መምህር ሆነ እንዴት ይሄን አታውቅም ሁሉ እስኪለው ድረስ ማለት ነው። ከዛ በኋላ ያ መወለድ የሚባለው ከመንፈስ መወለድ ከውሃ መወለድ የሚባለውን ነገር አብራርቶ ከዛ በኋላ ዮሐንስ 3 ቁጥር 16 እዛው ምዕራፍ ላይ ጌታን ስንቀበል እሱ ለፍርድ እንዳልመጣ ጌታ ኢየሱስ ክርስቶስን ስናምን ፍርዳችን እንደሚወገድ ያው ዮሐንስ 3 16 ሁላችንም ታውቃላችሁ። እሱን ነው ሊያብራራለት የፈለገው። ውሃው ሲለው ቃሉን ነው። መንፈሱ ምንለው ነው በመንፈስ የምንወለድበትን እንደሆነ የእግዚአብሔር ቃል ይናገራል። ነገር ግን ከደህንነታችን ቀጥሎ ደግሞ በጣም ጠቃሚ የሆነ ነገር ደግሞ ዛሬ የምንነጋገረው ነገር ነው። እሱንም ደግሞ ምዕራፍ 4 ላይ ነው የተናገረው። ይገርማችኋል፣ ምዕራፍ 3 ስለ ደህንነት ለኒቆዲሞስ ካስረዳ በኋላ ምዕራፍ 4 ደግሞ ሳምራዊቷ ሴት አገኛት አይደለም። ምዕራፍ 3 ያ ኒቆዲሞስ በር አንኳኩቶ ባይሄድ ኖሮ ምን ነበር የሚፈጠረው? ይገርማችኋል፣ ምንም ነገር አይታወቅም። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት አያወርስም የሚለው ትልቅ የሆነ መንፈሳዊ ቃል፣ ለሰው ሁሉ ሊበራለት የሚገባ ቃል፣ አንድ ሰው በሌሊት ሄዶ ሰው ፈርቶ በር አንኳኩቶ መምህሮ አንተ ከእግዚአብሔር ዘንድ እንደመጣህ እናውቃለን፣ መምህሮ ነው እንደተገለጠ፣ ስለዚህ ሲለው እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት አያወርስም ብሎ ለእሱ የነገረው ቃል ነው የሁሉ ዓለም ያደረሰው። ኮንፈረንስ ተሰብስቦ የተነገረ አይደለም። እና አንዳንድ መለኮታዊ ሚስጥሮች እኔ አንዳንድ ይጠረጥራል። እንዲህ በመሰሉ ትናንሽ በማይገመቱ ጉባኤዎች ውስጥ ነው እግዚአብሔር ሚስጥር የሚወጣው። አንድ ሰው በር አንኳኩቶ ነው ይህን ሁሉ ዓለም ሁሉ ያዳረሰ ታላቅ ነገር። ምክንያቱም ዳግመኛ መወለድ ባይገባን እኛ ከማንም ጋር እንለያይ፣ አንድ ነጠላ ለብሰን እንዞር ነው የለየን ህይወትን በቃ እንትን ትልቅ መስመር ያሰመረበት ዳግመኛ መወለድ የሚባለው ነገር በእኛ ህይወት ትልቅ ለውጥ ያመጣ። አለዛ ተመሳሳይ ክርስትና ነው፣ ተመሳሳይ ህይወት፣ ተመሳሳይ ህይወት ውስጥ ያወጣን ዳግመኛ መወለዳችን ከእግዚአብሔር ጋር በእውነት ያስታረቀ። እግዚአብሔር ይመስገን። ከዛ ደግሞ ከደህንነት ቀጥሎ በጣም ትልቅ ሚስጥር ብያቸዋለሁ፣ መንፈስ ቅዱስ መሞላት ነው። ለብዙ ሰዎች እንግዳ ነው። ይሄ ደግሞ የተገለጠው ምዕራፍ 4 ነው። ምዕራፍ 4ስ ምን ጉባኤ ሰብስበው ነው ስትሉ፣ ጉባኤ ሰብስበው አይደለም። አንድ ሴት በጣም ተጠምታ ተንገላታ
ያለች በኋላት ቀዳ በሄደችበት ቦታ ላይ እሱ መንደራቸውን አቋርጦ ወደ ሳሙራያን ገባ። ከዛ በኋላ ከዛ ሴት ጋር ውሃ ጠጪኝ በሚል እንደዚህ እንትኖች አደረጉ። ከዛ በኋላ አንተ ውሃ ማጠጣ አይሁዳዊ ስትሆን እንዴት ከኔ ትጠይቃለህ? መቅጃም የለህም ምናምን እያሉ ተከራከሩ። ከዛ በኋላ ውሃ ጠጪኝ የሚልሽ ማን እንደሆነ ብታውቂያለሽ? ምን አለ? የህይወት ውሃ ወንዝ ስለማን ነው የሚናገረው? አለ ስለ መንፈስ ቅዱስ ነው። እስቲ አሜን እንጂ ይሄ ባይሆንስ ኖሮ መንፈስ ቅዱስን መሞላት እንደዚህ በቀላሉ የሚናገረው ነገር ነው? ዋና ነገር አይደል? ዋና ነገር ነው። ግን እንዲህ አይነት ሰዎች ናቸው መስማት ያለባቸው። እግዚአብሔር ይመስገን። ደህንነትም ምዕራፍ 3 ላይ በማን ሰውዬ እንደወጣ አይታችኋል። መንፈስ ቅዱስ ሙላት የሚባለውም ደግሞ ዋና ነገር በማን በየትኛው ሴት እንደወጣ ተመልክታችኋል። ስለዚህ ግራ የገባቸውን ለማዳን ሰው ለማድረግ እርካታ የሌላቸውን ሰዎች በጥም ውስጥ ያሉትን ሰዎች እሷ እንደውም ሴትዮዋ ምንድን ያደረገችው እስሯን ሰበረች። ሁለተኛ እንዳልንከራተታለች እባክህ ይህን ዋስጠኛለች። ሃሌሉያ። ሰብስባ ነው መንደሩን በሙሉ ይዛለት የመጣችው። ከዛ በኋላ የተናገረው ስለምንድን ነው? ስለ መንፈስ ቅዱስ ነው። ወገኖቼ መንፈስ ቅዱስ በህይወታችን ዋና ነገር ነው። ትላንትና ባለፈው ሳምንት እንደተናገርኩት ትንሣኤን የሚክዱ ምናምን እንዳሉ ይታወቃል። የመንፈስ ቅዱስን ማሰራር በተለያየ መንገድ ቆራርጠው ሸራርፈው በፍጹም መንፈስ ቅዱስ መሞላት ዋና እንዳልሆነ እየነገሩን ያሉ በጣም ትልልቅ ጉባኤ ያላቸው ትልልቅ እድሜ ያስቆጠሩ ካቴድራሎች ይኖራሉ። እኛ እነሱን አንቀበል። ይገርማቸዋል። መንፈስ ቅዱስ ዋና ነው። መንፈስ ቅዱስ በጣም ዋና ነው። መንፈስ ቅዱስ በህይወታችን ዋና ነገር በሰባቱ በዓላት ውስጥ እንዲሰገር ያደረገ እግዚአብሔር አስቀድሞ እንዲለማመዱት ያደረገ ሆን ብሎ የግብጽ የምንወጣበት የታረደ በግ ብቻ ሳይሆን ከዛ በኋላ መለማመድ መሙላት ያለብንም የመንፈስ ቅዱስ በዓለ ሃምሳ የሚባለው ነገር አብሮ እንዲከተት ያደረገ ሆን ብሎ። ስለዚህ ጌታን መቀበል እንደማይተውሉ ጌታን ተቀብሎ በዓለ ሃምሳ ለማክበር አይቻልም። ከተከበረ ሰባቱን በዓል መከበር አለበት። ስለዚህ ጌታን መቀበል የሚባለው ነገር ማንንም ቸርች ካልተው መንፈስ ቅዱስ ሙላት የሚባለው ነገር መተው የሚችል አይደለም። በዓሉ አብሮ ይቀጥላል። የቀሩትንም ሶስቱን እንመለከታለን። በጣም ዋና ነገሮች ናቸው ወገኖቼ። ዛሬ ስለ መንፈስ ቅዱስ ዳግመኛ እንድናስብ ፈልጋለሁ። የህይወታችን መቆም ከመዳናችን ቀጥሎ ህይወታችን መጨረሻው ጉዞ ድረስ እንድንሄድ የሚያደርገን ይሄ የመንፈስ ቅዱስ ሙላት ነው። አሁንም መራብ አለብን። እነሱ በየአመቱ ነበር የሚያከብሩት አይደል? እኛ በየለቱ እግዚአብሔር የተመሰገነ መሙላት አለብን። ዋና ነገር ለብርታታችን የሚጠቅም ነገር በኋላ አንዳንድ ቃሎች ያሳያቸዋል። በእውነት ሰው አንዳንድ አሁን ለምሳሌ ኤፌሶ ምዕራፍ 5 ቁጥር 18 ላይ በወይን ጠጅ አትስከሩ አለ። ባለፉት ጊዜያቶች አንድ ወቅት ኤሉ በጣም በስፋት በዚህ ጉዳይ ያገለግል ነበር፣ ስለ ስካር ያገለግል ነበር። በጣም ጎበዝ ሰካራም፣ መቼም ጎበዝ ሰካራም አይባልም እና በጣም ጎበዝ ሰካራ የምታውቁት ነው እና በአመት አንድ የሚሰክር ሰካራም በሙሉ ስንቴ ነው የሚሰክረው? በጣም በየለቱ ነው ቢያንስ። እንደው ግን ደግሞ በየሁለት ቀን ከሆነ ወይ ደግሞ ቢጠፋ የቅዳሜ የደሞዝ ቀን አይደል? እንደው ቢጠፋ ነው ማለት ጎበዝ ሰካራ ሁሌ ነው የሚሰክረው። አታጡትም። በቃ እዛ ጋር ሰካራ ማለት እዛ አታጡትም። እንደውም በጠዋት ነው ያ ድሮ አካባቢያችን ላይ ማያቸው እንትኖች በጠዋት ይሄዳል። አንዳንድ ጊዜም ሲልቨር ስፕሪንግ አንዳንዶች በጠዋት እንደውም አንድ ጊዜ መቼ ከዚህ ጀምሮታል። አንድ ቀን ጠዋት ከጸሎት ወጥተን አርብ ቀን ነው ጀምሮታል። እነሱ እኛ ቁርስ ልንበላ ገብተን ያሁን እንዴት ሊሆኑ ነው ማለት ነው። ተደረገ በጠዋት ይጀምሩታል። ይኸውላችሁ ጎበዞች እንደዚህ ነው። ያ ምን ይላል? በወይን ጠጅ አትስከሩ ብሎ ከመንፈስ ቅዱስ ሙላት ጋር ያገናኝ። በአመት አንዴ እየጠጣ የሚሰክር ሰካራም አይባል። ይኸውላችሁ በየጠዋቱም ቢያንስ በየማታ ቢጠፋ ቅዳሜ ደሞዝ ቀን የማይጠፋ መጠጥ ቤት የማይጠፋ ነው ሰካራም ይባል። ቢያንስ ከመንፈስ ቅዱስ ቢያንስ ቅዳሜ መጥፋት የለብንም። እስቲ አሜን። ሁሌ ነው መስከር ያለብን። እንደው ቢጠፋ ግን እስቲ ሞባይላችሁን በስንት ቀን ነው ቻርጅ? እኔ በየማታው ነው የማደርገው። ጠዋት ፉል ሲሆን ነው የምወጣው። የጠዋት የማለዳ የቸርች ጸሎት አለ። እሱን 6 ምናምን ያው 7 ነው እዛ መድረስ ያለብን። ከሱ በፊት ተነስቼ አንዱ የቤት ስራዬ መጽሐፍ ቅዱስ ካነበብኩ በኋላ አንዱ የቤት ስራዬ ማረገው ሁሌ በቃ አምሮዬ ስለሚጀምር ቻርጀሩን አወጣና ሰከዋል። ከዛ በኋላ ሻወር ወስጄ ሁሉ ነገር ጨራርሼ ስወጣ 100% ሆኖ ነው ከቤት የምወጣው። ቀኑ ሙሉ የሚጠቅመኝ 100% ነው። ብዝረከረክ ጠዋት ያችን ልማዴን ብረሳት በቃ የደወለ ሁሉ ያጣኛል።
ይውላችሁ ሞባይልን በየማታው በየጧቱ ማረገው ከሆነ የመንፈስ ቅዱስ ሙላት በየጊዜው መረሳት የለበትም። እስቲ አሜን። ፉሎኝ ነው መውጣት ያለብኝ። ምን ማለት መሰላችሁ? መስማት አለብኝ በየሰዓቱ። እንደውም ስለ አንድ ሰው ሰማን በየ15 ደቂቃው ይጸልያል። በጣም ትልቅ ሰው በየ15 ደቂቃ የትም ይቀመጥ በቃ እሱ ከሰዎች ጋርም ተቀምጦ ሊሆን ይችላል። በየ15 ደቂቃ ለስንት አመታት ነው የሚያረጋው? ደስ ይላል በመንፈስ መሆን። ሃሌሉያ። እግዚአብሔር ይባርክ። የተቀጣጠለ ነው ይውላችሁ። ውሃ እሳት ከስር የሚቀጣጠልበትና ምንም እሳት የሌለበት ቦታ ላይ እኩል በድስት ብትጥዱ ውሃ እሳቱ ከስር የሚነድበትና ምንም ያልነደደበት እንትን አይለይም? ይለያል። ይሄ እሳት ያለበት በምኑ ይታወቃል? ይፍለቀለቃል። ሃሌሉያ። ትኩስ ነው። በዚህ ላይ ደግሞ ያንን እንደምትነኩት ያን ጋር እጅ ማስጠጋት ይቻላል? የፈለጋችሁትን ማድረግ እዚህ አትችሉ። ዝም ብለህ እጅ ምናምን መሰደድ አትችሉ። እስቲ አሜን። ከውስጥ ደግሞ ከመፍለቅለቁ የተነሳ የሚወጣው ነገር አለ። የሚወጣው ነገር አለ። ይሁን የሚጨስ ነገር አለ። ለምን? እሳት ስር ነው ያለው። ህይወታችን እሳት ስር መሆን አለበት። መንፈስ ቅዱስ ለህይወታችን የተገባ ነው። እስቲ አሜን። የተገባ ነው። ይሄን ዴይሊን የምናረገው አትርሱት። እንደ ሞባይላችሁ አትርሱት። እንደ ሰካራም ነው የተገለጠው። ሁሌ አንጠፋም። እዛ ስር አንጠፋም። አንዳንድ ሁኔታዎች እኮ ታውቃላችሁ በእውነት በጣም ሰነፎች ከመሆናችን የተነሳ ነው እንጂ ሁሉን የሚገልጥልን መንፈስ ቅዱስ እያለ አንዳንድ ነገር ሊደበቀን እንኳን አይገባም። እኔ ከትላንት ወዲያ ምናምን ሰማሁ በጣም የሚያሳዝን ነገር። ዛሬም ከአንድ ልጅ ጋር ስንመጣ ዜናውን አልሰማም ነበር እያነበብኩለት ኢትዮጵያ ውስጥ የተፈጸመ ሰምታችኋል? ከትላንት ወዲያ ምናምን ምዕራብ ወደ አርባ ምንጭ አካባቢ ላይ ምዕራብ አባያ ሰምታል። በጣም ልብ የሚሰብር ነገር ነው። ፓስተር ነው። 80 ሰዎች ምዕራብ አባያ የሚባል አብያታና ሻላ የሚባሉ እንትኖች ታቋቋማቸው አይደል? እና የዛ የምዕራብ አባያ ነው ለአገልግሎት እጅ ያቋቋመው እና እዛ ቆሟል 80 ሰዎች። ከዛ በኋላ እሱ የጥምቀት እንትናቸው የደረሰውን ሰዎች ያጠምቋቸው እነዚህ እየዘመሩ ፓስተሩና ሌሎች ሰዎች እዛ ባህር ውስጥ ያጠምቃሉ። መጨረሻ ከየት መጣ የማይባል አዞ ትናንት ወዲያ ሌሎቹን ገፍትሮ ጥሎ ፓስተሩን ብቻ ፒክ አድርጎ ህብረተሰቡ እንደገና በብዙ ትግል ምን አድርገው እንደሆነ አላውቅም የሆነ ትንሽ አካሉን ለቀብር ያህል አተረፉ። አሳዛኝ ክስተት ነው። እኔ ምንም ልለው አልችልም። መቼም ሰማይ ስንሄድ ከምትጠይቀው ጥያቄ ውስጥ ነው አንዱ የተጨመረልኝ። ለምን የምትሉት ነው ግን ዛሬ ሳስበው ሰምተን መውጣት አንችልም? እንችላለን። እንተሹ ሰምተን እኮ መውጣት እንችላለን። አንዳንድ ነገር እኮ ሰምተን መውጣት እንችላለን። እንኳን እንደዚህ አይነት ትልቅ ክስተቶች ትናንሽ ክስተቶች እኮ ሰው በህልም በመንፈስ ቅዱስ እየሰሙ የሚጠፋባቸውን እርሳስ እንኳን የሚያዩ ሰዎች አሉ። ኮኔክትድ ናቸው። እግዚአብሔር ይርዳ። እግዚአብሔር ይርዳ። የት መሄድ እንደሌለብን የት መዋል እንደሌለብን ዛሬ ቤት መቀመጥ ካለብን ካሌለብን በምን ጉዳይ መጸለይ እንዳለብን ዋው የተሸፈነው ቅድም ኤሉ ሲጸልይ እንደነበረ ይገርመኝ ነበር። እኔ በግሌ ደግሞ ጸልይ ነበረው የሆነ በቸርች ውስጥ ከምናልፈው ነገር በቃ ይሄ ጣላ ሊሸፍን የነበረ ነገር ነበርና ሊሸፍን የተረባረበበትን ግለጠው ይያልኩ ጸልይ ነበር። እሱ ደግሞ አምጥቶ ከሊያና ከእንተና ጋራ ሲጸልይ የሚያስደስት የመንፈስ መገጣጥ እኔ በውስጤ ይሄ ነው እየቃተትኩ ነበረው ቀኑን ጌታ ቅድም እንኳን ካፌ ተቀምጬ ቀደም ብዬ ነው የመጣሁትና ወደዚህ አካባቢ ለሌላ አንተ እና እያልኩ ነበር። ጌታ ሊሸፍን የፈለገው ለምንድን ነው? እዚህ ላይ ተረባረበ። ያ ሊሸፍን የፈለገውን ነገር ግለጠው። እሱ ደግሞ አምጥቶ ደብቆ በመጨረሻ ሲገለል ሌላ የሆነ እያለ ይጸልያል። ዋው በመንፈስ ብንሆን ወገኖች፣ በመንፈስ ብንሆን ብዙ ነገር አያመልጠን። ልንገራችሁ፣ ግልግሉ በመንፈስ መሆን በቃ የህይወት ምንም ጣጣ የሌለው ነገር ልንገራችሁ፣ የሚሆነውን ምንም እኮ ሊሆን ይችላል። የሚሆነውን ነገር ክስተቱን በመንፈስ እየሰማችሁ ሃሌሉያ። ተደብቆን አይደለም። ተደብቆን ልክ የሆነ ሰዓት ላይ ሲገለጥ ሊያም የሚሆንበት ክስተት አይደለም የሚሆነው። ሃሌሉያ። በመንፈስ እንሰማለን። የሚሄደውን ሂደት፣ የስራችሁ መጨረሻ፣ የአገልግሎታችሁ መጨረሻ፣ በዚህ ምድር ያለው ነገር እንኳን አንዳንዴ ግራ ይገባናል። ለቅድም ለአንድ ሰው እያስተማርኩት እንደዚህ ያልኩት ነበር፣ የዓለም መጨረሻ ምናምን ኒውክሌር ፈንድቶ ምናምን። አሁን ሰሞኑን እንኳን በጣም በቃ እንትና ይሄ ሰሜን ኮሪያው በቃ
ትልቅ ፉከራ ስለነበረ ጥል ብጥብጥ ሊነሳ ነው ወይ ይያሉ ያስፈራሩ ነበርና በቃ ዲኩረሉን ምክንያቱም በእጁ ገብቷል ስለሚባል የሆነ ነገር ይሆናል ተብሎ ይሰጋል። በመቀጽበት ደግሞ ተገልብጦ አሁን ደግሞ ሊስማሙ ነው ሲንጋፖር ነው ማለት ይባል ሀገር ሊገናኙ ይዩት። እኔ ግን አልሰጋም አልኩት። በፊትም ሁለት ሚሊኒየም የነጮቹ ሲገባ የዛሬ 18 ዓመት አስተውስ እንደሆነ ኮምፒውተራይዝድ ነው እንትኑ ኒውክሌሩ ራሱ ከኮምፒውተር ጋር የተገናኘ ነው ኮምፒውተሩ ከ2000 በኋላ አይቀየርም ተብሎ ሰው ሁሉ አውሮፓን እንዳይሰሩ ለሶስት ቀን ተደርገው አስተውሳል። ከፍተኛ ዳርክነስ ምድር ላይ እኔ ያኔ ልቤ ሙሉ ነበር። ለምን መሰላችሁ? የዓለም መጨረሻ በኒውክሌር እንዳልሆነ እኔ ሰምቻለሁ። ስሰማት ገላገላል እስቲ አሜን ስሰሙ አልሆነም። አሁንም ያፈነደዋል እንዲያረጋል ሩሲያ ልታፈነዳ ነው። ይሄ ስጋት ካለመስማት የመነጨ ነው ታቃላችሁ። ስንሰማ ትረጋጋል። አንዳንዴ ደግሞ የሚመጣውን ነገር እናያለን። ሁል ጊዜ ምን አለፋችሁ መንፈስ ቅዱስ ጋራ ኮኔክትድ የሆነ ህይወት ኔትወርኩ ፉል የሆነ ህይወት መኖር እንዴት ደስ ይላል ታቃላችሁ። አንዳንድ ሰዎች ያስገርሙኛል። ወደ ጌታ መሄዱበትን ቀን እንኳን ያቀርብ ይገርማል። ስለዚህ በህይወታችን እግዚአብሔር የሰጠንን ነገሮች አንዱ ፕሪቪሌጅ ሁለት ሳንጠቀምበት እንዳንሄድ መነግራችሁ ነገር ከመንፈስ ቅዱስ ጋር ሁሉን ከሚነግረን ጌታ ጋር መገናኘት አለብን። መሞላት አለብን። ፉል መሆን አለብን። ስራ ቦታችሁ ላይ ማን በነገር እንደሚነሳባችሁ አስቀድማችሁ ማወቅ ይቻላል። እግዚአብሔር ይባርክ። ነጭ የለበስ ቀይ የለበስ ወደሚለው ጉባኤ ከመሄዳችን በፊት እኛ ራሳችን አስቀድሞ ምንድነው ያሸተተ ነው በቃ እንዲህ ሊገባን ይገባል። ምናስነጥቃቸው ሰዎች ሊገባን ይገባል። እስቲ አሜን እንጂ እስኪነገረን ድረስ በሶስተኛ ወገን መድረስ የለም። ምንም ነገር ጉለታችንን እንኳን ከመንፈስ ቅዱስ መስማት አለብን። ባለፈው አንድ ሰው ያለውን ነገር አይቻለሁ። ባህያ አይናገረኝም። እንዴት ባህያ አይናገረህም አልኩት። ባህያ ላይ እኮ የሚናገር በላም ተናግሮታል። በላምን በሀያ ነው የገሰጸው። እሱ እኮ አለኝ እሱ እኮ ለብዙ ጊዜ ትምህርት ይሆነ እሱ እኮ አህያ ሲሆን ነው በሀያ የገሰጸው። አለመስማት ደረጃ ስደርስ እግዚአብሔር በመጀመሪያ ጨዋ ነው፣ በድምፅ ነው የሚነግር። ለሰው ጋር አሳልፎ አይሰጥም። በጀመሪያ ሰው በጀመሪያ ህልም አያልህም። አንተ ነህ በጀመሪያ የምትሰማው። አልሰማ ስንል ሁለት ሶስት ነገሮች ስንዘል ለሰው አሳልፎ ይሰጣል። እግዚአብሔር ይጠብቀን። በጀመሪያ ከመንፈስ ቅዱስ ጋር መገናኘት አለ። ጉለትም ቢሆን ሙላት በረከትም ቢሆን ሌላ ነገር ከመጣ የሚሆነውን ነገር አስቀድሞ ማየት። ሰው እኮ ዘሎ ከመንፈስ ቅዱስ ጋር ካላቸው አታችመንት የተነሳ አገር በምን ሊወረር እንዳለ የሚያውቁ ሰዎች አሉ። ወገኖች አገር በምን ሊወረር እንዳለ አሁን የሚመጣው ሲዝን ምን እንደሆነ የሚሰሙ ሰዎች አሉ። እግዚአብሔር ይመስገን። እኛም አይናችን ሲከፍት ሁሌ ቢሆን ደስ ይለኛል እንጂ ምን ተነቢያቸው ነገሮች ነበሩ? ምድር ልትገለበጥ ነው፣ ኢትዮጵያ ልትበታተን ነው ተብሎ እዚህም ታስታውሳላችሁ አይደል? ቅርብ ጊዜ ሰላም ነው። በቃ እኔ አንድ ቀን ጌታ ተናገረኝ። ዘሐሙስ ቀን ሄሎ ያስታውሳል። በቃ በጉባኤ ማለት ሰው እያለቀሰ ነው። ሰላም ከየት እንደመጣ እኔ የሆነ ንፋስ እየታየኝ ነው። ከአራቱ አቅጣጫ መጥቶ ነገሩ ሲያረጋጋው ገና እኮ አገር ልትገለበጥ ነው፣ ሊበታተን ምን እንደሚሆን እንኳን አይታወቅም። መጣ ይሄ ሲዝን፣ ይሄ የሚያስቀና ሲዝን። ማን ያደረገው? ሆሊ ስፒሪት። እግዚአብሔር ይመስገን። ግን ስንት ነገር ነበር፣ ስንት ነገር ተጻፈ፣ ስንት ጥናት አወጡ። ይሄው ተበታትና እንዲህ ነው የምትደረገው፣ እንዲህ ነው የሚሆኑት ሲቆረስ እዚህ ጋር ነው የሚሆነው ተብሎ ስንት በቃ ነገር። ይሄ ያለመስማት ውጤት ነው። እግዚአብሔር ካለመስማት ህይወት ያወጣል። መስማት ሁልጊዜ እሳት ስር እንደተጣደ ተክ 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 የሚል ልሳናችሁ እንኳ ሲጠፋባችሁ መጠራጠር አለባችሁ። ሀሌሉያ ሲጠፋብን ሰላም አይደለም ወገኖች። ብዙ ቃል እየፈሰሰ አንዳንድ የሚነካ መገለጥ እየመጣ ምንም አለማለት መፍዘዝ ታውቃላችሁ። መጠራጠር አለባችሁ። የሆነ ሸይ መሆን አለበት፣ የሚንቀሳቀስ ነገር መኖር አለበት። እስቲ አሜን። እግዚአብሔር ይንካ፣ እግዚአብሔር ይንካ። በእውነት እንደዛ ነው ማሳለፍ ያለብን። እንደዛ አንዳንድ ሰዎች በቃ ጠልቀው ገብተውበታል። ይሄ የሚዋኘው የተባለው እኮ ነው። ቁርጭምጭሚት ጋር የደረሰ አለ፣ ሕዝቅኤል ላይ ጉልበት ጋር የደረሰባቸው አለ፣ እዚህ ወገባቸው ጋር የደረሰ አለ። የመጨረሻ ሕዝቅኤል ላይ የምታነቡት ግን በቃ ይሄን አንገቱን ሁሉ አልፎት እስከሚዋኝ ይላል። እግዚአብሔር እንደዛ ያጥልቀን። ርምድ እያደረግ የምንወጣባት ችምኑ ቦራጨቅባት የመንፈስ ቅዱስ ሙላት አይደለም እላቸው። በየቀኑ በቃ ፉል 100% እኔ እንደ ሞባይል እንደምወጣው ህይወቴ እንደዛ ፈልጋለሁ። ሙልት ያለ ጤም ያለ እግዚአብሔር ይመስገን። ይሉኝታ የሌለው ሀሌሉያ፣ አሜን አሜን። ይሉኝታ የሌለው በቃ ኮኔክትድ ትሰማላችሁ፣ ከጎናችሁ። እኔ አንድ ምቀናባቸው ሰው አሉ፣ በአንድ ጎን ማለት ነው፣ ወደ ጌታ ሄደዋል። እዚህ ሀገር ሰው ናቸው።
አንድ ቀን እየሰበኩ አሉ እየሰበኩኝ ከዛ በኋላ ድንገት ኮንፈረንስ ቆሎ ሌላ ሴት ተጋብዘው እንዴ አስቆመኛሉ ቪዲዮ ነው ነው የምከታተለው ኢትዮጵያ ያለው እና አስቆመኝና በመንፈሴ ነው ማየው የሆነ ወንድሜ ታናሽ ወንድሜ ነበር አለ መኪና ሌላ መኪና ሲገባበት ተመለከተው ድንገት ነው ልብ ያለብኝ አስቆምኩና አንድ ጊዜ እንጸልያለን ጉባኤውን አስነሳው ተገሰጽኩኝ ጸልይኳል ከዛ በኋላ ኮንፈረንሱ አልቆ ከቤት ተደወለ ለትንሽ ተርፎ ካግም ቤት ተደወለ ያው ልጅ ይሰማል ሰው ሰው ያዩታል ወገኖች እግዚአብሔር ይርዳል እግዚአብሔር ይርዳል እየጸለይን ምን ያው ነገር ሊኖር ይገባል ተንበርክከን ምን ያው ነገር ሊኖር ይገባል መንፈስ ቅዱስ የሚያክል አምላክ ሰው ከመንግስት ከቀበሌ እንትኖች ጋር እንኳን ተሰብስቦ አንድ የሆነ ነገር ሰምቶ ነው የሚሄደው አሁን ማሰብሰባው ሁሉ ያስቀናል ምክንያቱም ያንዳንዱ ሰብሰባ አዲስ ነገር ያመጣ ዛሬ እንኳን አሁን ዛሬ ዜና ስከፍት አዲስ ነገር አለ ሰምታችኋል አዲስ ነገር ስትከፍቱ አዲስ ነገር አለ ከአንድ መንግስት ከአንድ ሰው ጋር እንኳን በመሰብሰብ ከመንፈስ ቅዱስ ጋር እንደይ ነው አዲስ ነገር የሌለው ወገኖች እግዚአብሔር ይንካ ይንካ በቃ አንድ ያቀጣጥለንና እንለፍ ዝም ብሎ ከዚህ ጋራ እሳት ከሌለው እንጨቱ ከማይነድበት ስታግናንት ከሆነ ህይወት እግዚአብሔር ከዚህ ውሃ ያወጣንና ከሚፍለቀለቀው ወገን ያርገን ከተለኮሰው እሳት ከሱ ከሚነድበት የተፈለቀለቀ ሃሌሉያ ከማይጠፋበት ልሳኑ በየማታው ከሚመጣበት ሰው ጋር ወገኖች ስንት መገለጥ እየፈሰሰ ምንም የማይመስለው ይሄ እሳት የሌለበት ይሆን እንዴት ይሄን የመሰለ ይሄ እናንተ የሰማችሁትን ሌላው ሰምቶ ቢሆን እኮ አለ ጌታ ኢየሱስ ወይዮ ይሄ እናንተ ጋር እየወረደ ያለው ነገር ሌላ ቦታ ወርዶ ቢሆን እግዚአብሔር ይጠብቀን ወገኖች አንዳንዴ ቀናል ምን ይመጣልና አንዳንዴ እኮ ድብልቅልቅ ያለ መንፈስ ቅዱስ እሳት መጥቶ አንድ ጊዜ እኛ ሲልቨር ስፕሪንግ እየጸለይን አንድ ወንድም አለ በቃ የሚታየው ወንድም የጸሎት ሰው አረኔ ምንድነው ማየው በየወንበሩ ስር ነው በቃ ሊሞት ደረሰ ይናገራል በቃ እዛ ሰዓት ውስጥ ብዙ ሰዎች ገቡ ምንም ደግሞ ያልገቡ ሰዎች ያሳዝናል እንዴ መንፈስ ቅዱስ ቆመን አንንም ላይ አድለው ያረ ግን ምን መሰላችሁ አንፈልገውም ይሄ ሚነደው ጋር መግባት እንትኑ ተለማምደናል ሃይማኖት እግዚአብሔር ይንቀልልን እንቀጣጣ ሚሰብከው ይበረታታል ወገኖች ሚዘምረው ይበረታታል እኔ አሁን ኤሉ እግዚአብሔር ይባርክ ስናለሱ ቀብር ላይ እንኳን ይነቀቃል ይባላል ኤሉ እናንተ ይፈልግኝ እኔ አስተውሳለሁ አንዴ የሬሳ እንትን ተቀምጦ ሁሌ እናነሳው ያው ክርስቲያን ስለሆነ እየዘመራችሁ ነው ታሩ እሱ ሻንዳራ ነው እግዚአብሔር ይባርክ የተቀጣጠለ ማለት ይጋባብ ሌሎች ውስጥ ያለ የሚቀጣጠል እሳት የሚነድሳት እኛ ውስጥ ይጋባብ በየወረደባት ያለውን እንትን የምትጠጣ ነው የተባለው ምንም ያልወረደ ያል ምንም አልተናገርክም እኮ እንደማለት ምንም የመጣል እሳት እየወረደ የሆነ ነገር መሆን አለበት እኛ ድሮ በቤተ ክርስቲያን ውስጥ በቀዝቃዛ ታጠቡ በሙቀት ታጠቡ ይሉን ነበር ቄሶች ለምን መሰላችሁ አትሊስት ሲበርድ በስመ አብ ወልድ ወመንፈስ ቅዱስ አንዳ እሚነካ ነገር መኖር አለበት የመንፈስ ቅዱስ በዓለ 50 በህይወታችን የተሰጠን አንዱ በዓል ነው አሜን ሃሌሉያ ብዙ ነገር ምናተርፍበት ለሀገር ምናይበት የጸሎታችን ድምጽና ቃና የሚቀየርበት ስትሰብክ በፈዘዘ የቀብር ስብከት ሳይሆን እግዚአብሔር ይተባረክ ይዋቸው የዘመዶቻችን ያንዳንዱ መዝሙራቸው የዘንድሮና የበፊቱ አይለያይ ይዋቸው ነዘርፌ ነው የሚዘምሩ በቃ አሁን ቆሙ ማለት ኢየሱስ ድብልቅልቅልቅ እግዚአብሔር ሰዓቱን ይያወረድ በፊቱ ይብቀ ይቀብር ነው ራሱ ምትብላችሁ ምትሄዱበት ሰዓት ሲመጣ ግን ያስታውቃል ወገኖች ቤቱ ይነዳል ውጭ ወጣ ይነዳል ከሰው ጋር ገና ስትጨባበጥ ይነዳል እኛ ሲልቨር ስፕሪንግ ዛሬ በቃ አቆምን 9 ላይ መቆም ስለላለበት ማለት ነው አቆምሜ መከም ዛሬ ቤት ሰዎች ስለሚሸኝ ስለነበረ በቃ ባረኩ የነበሩት ሰዎችና አቆምን በኋላ ዝም የጊታር ይዤ ነበር ተጀመረ 10 ላይ አበቃ 10 ጉዳይ ምናምን ለቀጣዩ 40 ምናምን ደቂቃ ማን መቆም አልቻለ እልልታ ብቻ ነው ይወርዳል መንፈስ አረ ይሄ ሰዓት ይምጣ በእውነት ሆነን እንለ የተሰጠን ነው የት እንጠቀመታለን እኛ ሰማይ ለመንፈስ ቅዱስ እዛ ኩፍል ለፊን ነው ምንታየው በቃ ጌታዬን ነው ናግባና ሙላኝ ምን ነው ነገር አይደለም ፍለፊን ጨለማ የለ ሀዘን የለ ምን የለ ከምን ዲፕሬሽን ውስጥ ያወጣኝ ይሄን ዲፕሬሽን ነው እንጂ መሰባበረበት
የዚህንን ይሄ ቀስቀዛ የሚባለው እዚህ ሀገር ነው ያለው። እሱን ነው እንጂ መሰባበር ያለብን። በየማታችን ተነስተን ወገኖች ሻውል ዮሳንዳ ሻራ ቀራጃ ላባስ ያፍራ ላባሪ እዚህ ነው ማለት ያለብን። እዚህ ነው መሰባበር ያለብን። እስቲ አሜን። ካጠገብ ያለው እንዲ ድንዛዝ ያለ የሚጋባበት አጠገባችን ልሳን ነው የምናጋባበት። እስቲ ታሪካችን ይቀየር፣ ጉባኤያችን እስቲ ይቀየር፣ ህይወታችን እስቲ ይቀየር፣ ጸሎታችን እስቲ ይቀየር፣ ትምህርታችን እስቲ ይቀየር። ሃሌሉያ። በቃ የተቀጣጠለ ጉባኤ ፍዝዝ ያለ እሳት አንድም ነገር የማይነድበት ማስመሰል ራሱ የለብንም። በእውነት እኔ እንደሚወርድ ነው የሚታየኝ። መቀበል አክሴፕት ማድረግ አለብን። ጌታ የተመሰገነ። ትንሿ ጠብታ መጣ ተብሎ ነው እኔ አራት ጥቂት ጊዜ አንድ ሶስት አራት ይጃል። በገና ለገና ትንሽ ጭላንጭል ውሃ መጣች ተብሎ በቃ ሩጫ የለም። ውሃ ብርቅ ስለሆነ ስንት ውሃ ደግሞ የሚፈስበት እንደፈለገ የሚፈስበት ቦታ ደግሞ ምንም አይመስላቸው ወገኖች። ትንሽ ጠባለች ተብሎ ነው ስንት ሩጫ ጉባኤ ሁሉ የሚደበላለቀው። ይሄ ሁሉ ዝናብ እየወረደብን ክብር መስጠት አለብን። አሜን። ክብር መስጠት የሚለው ይሄ ነው። ኤፌሶ ምዕራፍ 5 18 ምዕራፍ 5 ቁጥር 18 ላይ በመንፈስ ተሞሉ ተሞሉ ጢም። ከዛስ ቀጥሎ በመዝሙርና በዝማሬ በመንፈሳዊ ቅኔ ነው እኮ የሚለው። ሰው በመንፈስ ሲሞላ ቀጥሎ ማንጎራጎር ነው የሚጀምረው። እስቲ አሜን። መዘመር ነው የሚጀምረው። ሀዘን ውስጥ እንኳን ቢሆን ሰብሮ ይወጣል። ተቀላችሁ በመሞላት ውስጥ ማንጎራጎር ማለት ይሄ የማግሮምረም እንትን ውስጥ መሆን አትችሉ። በመንፈስ ስትሞሉ ይገባቸዋል፣ ሰብራችሁ ትወጣላችሁ። ለኤሉ ቅድም ስነግረው ነበር እኔ ሰሞኑን አሁን እያዘጋጀን ባለነው የአንጋዳልት ኮንፈረንስ ላይ በቃ በምንጋብዛቸው በምንሰራቸው እንትኖች አንዳንድ ተግዳሮቶች ገጠሙ እና ምንም ለእሱ እንኳን ዛሬ ነው የነገርኩት። ለማንም ትንፍሽ መኬ እስካሁን አልሰማ። በቃ በራሴ ይሄ መስበር ነው ያለ፣ ይሄ ጫና ነው፣ ይሄ መስበር ነው ያለብኝ እያልኩ ተሰባብሮ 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 ዛሬም ደግሞ ቅድም በነገርኳችሁ ሰዓት ውስጥ አጸለይኩኝ። አሁን ከሰዓት ተደውሎ ዜና ሰማሁ፣ ጌታዬ ተገልብጧል የሚል። በመንፈስ ቅዱስ ሰዓት ውስጥ ስትሆኑ እንደዚህ ነው ነገር ታስገለብጣላችሁ። ጌታ ይባላል። እጃችን ለአንዳንድ ነገር ማንሳት አለብን። ኖ ብለን እጃችን ለጌታ ማንሳት አለብን። ይቀየር። በመንፈስ ስትሞሉ የምትሆኑት ነገር አለ፣ የምታስቀይሩት ነገር አለ፣ የምታሰሩት ነገር አለ፣ የምታስፈጽሙት ነገር አለ፣ የምታስገድዱት ነገር አለ። ሃሌሉያ። በመንፈስ በመንፈስ ኤፌሶ ምዕራፍ 5 ቁጥር 18 ሌላው ደግሞ በመንፈስ ስትሞሉ ፍሬ ያለ ፍሬ መሆን አትችሉ። ይገርማቸዋል። ገላትያ ምዕራፍ 5 ቁጥር 16 ላይ ከ19 እስከ 23 ድረስ የሚለው እንደዚህ ነው። የምን ፍሬ ይላል? የመንፈስ ፍሬ። የመንፈስ ፍሬ እኮ ማለት መንፈስ ቅዱስ በእናንተው ሲሆን የምታፈሩት ፍሬ ይሄ ነው ማለት ነው። ምን? ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ የዋሃት፣ ራስን መግዛት፣ እነዚህን የመሳሰሉ ናቸው ይላል። ወደ 9 ፍሬዎች እዛ ውስጥ ጠቅሷል። እዩት። የምንድን የመንፈስ ፍሬ ይላቸዋል። መንፈስ ቅዱስ ስትሞሉ አንዱ የሚወራችሁ ነገር ሰላም፣ ሃሌሉያ፣ ደስታ፣ በመንፈስ ቅዱስ የሆነ ደስታ፣ ሳቅ በሳቅ ትሆናላችሁ። ከመሬት ተነስቶ ምናልባት ያላችሁበት ሁኔታ፣ የተከበባችሁበት ሁኔታ፣ ያጠራችሁ ነገር፣ ኪሳችሁ ቢበረበር ምናምን፣ አንዳንድ ነገር የገጠማችሁ ነገር ቢታይ እንኳን ምን ሆኖ ነው የሚያሰኝ? ጠቅላላ እንትናችሁ ቼክ ቢደረግ ግን አይደለም። ሃሌሉያ። በመንፈስ ሰብረ ትወጣለ ማለት ነው። በመንፈስ ድልድል ይሸተኛል እያልክ ትወጣለ ማለት ነው። በመንፈስ ስንሆን የሚሆነው የመንፈስ ፍሬዎች መንፈስ ውስጥ ሲገባ ፍሬው ሌላ ነው። ምን? ሰላም ነው፣ ደስታ ነው፣ በረከት ነው። አሜን። ሐዘን፣ ቁዘማ፣ በቃ አንገትን ደፍተ ለነገሮች መሸነፍ፣ በቃ ማትበረታበት ነገር፣ ቅዝቅዝ ያለ በቃ ሞራል ውድቅ፣ ግደለኝ፣ ውሰደኝ፣ ትንሽ እኮ ሁኔታ ትሆናለች። ይሄ መንፈስ ቅዱስ ከህይወታችን በቃ እድል ሳንሰጠው ስንቀር መቼም የለም ማለት ነው። እንደ ቡሊ ኪዳን እየሄደ እየመጣ እንትና ግን እድል አንሰጠው። ካቀጣጠል ነው ግን ሞባይሉ ፉል ይሆናል። መናገር ትችላላችሁ፣ በቴክስት ማድረግ ትችላላችሁ፣ ቪዲዮ ተጭናችሁ መዝሙር መስማት ትችላላችሁ። ፉል ና ምንም ያርበደብድ ነገር የለም። እስቲ አሜን። ተረጋጋ ይላል። ሰላም ነው ይልሃል መንፈስ ቅዱስ። ጦርነት ነው፣ ሰላም ነው። አንድ ሴት እንደዛ ብሏታል። ዝም ብለሽ ተኝ፣ መሬት መንቀጥቀጥ ነው፣ ሰፈር እየተደረመሰ ነው፣ በመስኮት አየሽ፣ ምንድን ነው ጌታ የማረበት? ዝም ብለሽ ተኝ አለ። ልጇን አቅፋ ለጥ ጠዋት ነፍስ አድኞች ከፍርስራሽ ውስጥ አወጣት። ከእንቅልፍ ምንድን የቀሰቀሳችሁ ስትል ይህ ሁሉ ነገር አልሰማችሁ? ሰምቼ ነበር፣ ግን እኔም አንቺም ከማንተኛ አንቺ ተኝ፣ እኔ የምጠብቃችሁ አይተኛም አንቀላፍ የምለው ቃል ሰጠኛለች። ጌታ የተባረከ። ስለዚህ እኔም አንቺም ከማንተኛ እኔ እጠብቅሻለሁ አንቺ ተኛ። ይህን የነገረቻቸው ብድግ አድርጎ አወጣት ከፍርስራሽ።
ሰምተን ሊሞት ባለ ዓለም ውስጥ እንደረጋጋለን አሜን እኛ ለምደናል አገብታቸው ገና ለገና ገና ለገና ጨውኩ 50 ብር እንኳን ኢትዮጵያ ውስጥ ተሸጠ እኔ አስተውሳለሁ ዛሬ 50 ብር የአንድ ብር ጨው 50 ብር ገባ ምን ነው ተባለ ጨው ምንም ቆም ያልቀ ነገር የለም ጨው በአፍሪካም ይሰራ ነገር አለ ዝም ብሎ ከወንዝ ዝቃችሁ ቋጣርታችሁ መታመጡት ነገር እንዲሁ ነጋዶች አሰሩ ማለት መንፈስ ቅዱስ ያልተሞራና ያልተረጋጋ ሰው ጨው 50 ብር ይገዛል የተረጋጋ ሰው ግን ይሰማል በራ ሊያልቅ አይችልም ይላል ሃሌሉያ አለ ሙሉ ነው ይላል ገና ለገና ያሰራሉ በቃ ነዳጅ ሊያልቅ ነው ከዛ ሁሉ ሰው ይሳለፋል በውድ ይገዛል ብራቸው ያልቅ የተረጋጋ ሰው ግን ቀጥሎ ያለውን ቀን ያቀዋል እስቲ አሜን ስለ ጥቂቱ ነገር ነው መነግራቸው አይ ነው ግን ብዙ ነገሮችንም እንደዚህ መረዳት እንችላለን ያልተረጋጋ ሰላም ያጣ ገና ለገና ትንሽ በሽታ ተነገረው ልንሞት እንደርሳለን መንፈስ ቅዱስን በተሰማ ግን ይሄ ይወገራል ጊዜያዊ ነው ይላል እስቲ አሜን ጊዜያዊ ነው ይላል አሁን ባለው ሁኔታ አትረበሽ መጨረሻ አለ አንዳንዴ መጨረሻ ያመሰለን ብዙ ነገር አለ ግን መንፈስ ቅዱስን ስሰማው አይ ገና ነው ይላል አይደለም ይሄ መጨረሻው አይደለም በቃ ተረጋጋላችሁ ሃሌሉያ እንዲህ ያለ ነው ብዙ ችግር ያለፈ እንዲህ ያለ ነው ብዙ ነገሮች ብዙ ወንዞች የተሻገሩ መንፈስ ቅዱስን በመስማት አይቻለሁ አጣጥሚያለሁ ማቀውን ነገር ነው መነግራችሁ ሙሉ ቢሆን ሁሌ ቢሆን ደስ ይለኛል ሁሌ እንደሆነ ነው የምጠማው ሁሌ ቻርጅ ተደርጌ ከቧንቧ ላይ ያልተነሳ ባልዲ ማለት አንዴ ተሞላ ብሎ ብድግ ብሎ መራራት ያም ሲቀደው መጨረሻ ኳኳታ ይሆነ እዚው ጋር በቃ ሲያመኝ እዚው ይቀዱታል አሁንም ከላይ ተሞላል ይቀዱታል አሁንም ተሞላል መልክት አለ አንተ ጋር ተደወለ ማለት መልክት አለ እስቲ አሜን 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 ጨብጡ ማለት የሚጨብጡ እንኳን የሚወድቁበት ታሪክ ማለት ነስተውሳል ሰው ፊታቸው እኔ አንድ ነብይ ነበር ኢትዮጵያ ውስጥ ፊቱን በሙሉ ለሙሉ እንኳን ማይታቸው ነበር አማ በፈለኩት ነው ማለት ሲጠፋበት ታዩታለህ ካልጠፋበት አታዩት የሙሴን ፊት ሰው ማየት አይችልም ነበር ሲወርድ ከእሳት ጋር ነው ቆይቶ ባክ ፊት ይሸፈን ብሎ ፊቱን ይሸፈን አትችሉ ይሄ በአድሎ ለአንዳንድ ሰዎች የተሰጠ ነው አይደለም ተሰጥቶናል ባለ 50 የኛ ነው እስቲ አሜን መሞላት እንችላለን ቻርጁ በየቤታችን አለ ተፈቅዶልናል ለተወሰኑ ሰዎች የተሰጠ አይደለም ይሄ በእድል የታደለ ነገር አይደለም ይሄን ስሙኝ በእድል የታደለ አንዳንድ ሰዎች እንዲርገበገቡ አንዳንድ ሰዎች ተቀዛቅዘው እንዲሞቱ የተሰጠ ፍርጃ አይደለም በጌታ ያመንን ትንሳኤው የገባን የነዶን በዓል የመጀመሪያው ይሄ ተወዘወዘው የገባን ሰዎች ሁሉ በዓለ 50 እናከብራለን ሰዓቱ ይወርድብናል አሜን አንዳንዴ መፍቀድ የለባችሁ ታቃላችሁ በዓለ 50 በሚከበርበት ሰዓት ላይ ተመሳሳይ እኮ ጸሎት ያካሄዳሉ ከዓለም ሁሉ የተሰባሰቡ ሰዎች ጸሎት ያካሄዱ ነበር ድምጽ ሰሙ ይላል ይሄ ኮኔክትድ የሆነ ሰዓቱ የነደደበት ቤት መሆንና እዛኛው ከዓለም ተሰብስቦ ያለም አቀፍ ጸሎት መባል ያለም አቀፍ ጸሎት ምን መንፈስ ቅዱስ ከሄለው ምን ይሳል መጥቶኩ የጉሹን ጠጅ ነው እንዴ ነው የሚያረጋቸው እንዴ ቋንቋችን ሰማል ዮ የእንት ያለም አቀፍ ጸሎት ቆይተ መተምትለው ግን ያስታውቀባል ራሱ ያለም አቀፍ ጸሎት ያለም አቀፍ እንት በመለጠፍ አይደለም እሳት ውስጥ እስቲ አሜን 12 ሙን 70 ሙን እሳት ጉባያችን በእሳት ይቀየር ለውጥ የሚያመጣው እሱ እኔ አንድ ሺህ ይሄ ጠቦን ምናምን ምንም እሳት የሌለበት ከመነ ምን ይሳል ኦፍ ኮርስ አስራታችን ከፍ ይላል ደስ ይላል የሆነ ሙቀት ብዙም እንዳይነካን ቬንቲሌተሮች ይሰፉልና መብራት በመብራት እናረጋጋለን እሳት ከሌለው ምን ታረጋለህ ሚፈውሰው ሃሌሉያ በቃ ወንበር እንዳይበቃም ያርክ እሳት እግዚአብሔር ይጨምርብን እግዚአብሔር ይጨምርብን እግዚአብሔር ይጨምርብን ኢየሱስ ጌታ ባለችን ጥቂት ደቂቃ በሐዋርያት ሥራ ውስጥ መንፈስ ቅዱስ ስንሞላ ምን ምልክት ነው የሚታዩት የሚሉትን ሰባት ቦታዎች አሳያቸዋል የመጀመሪያው ሐዋርያት ሥራ ምዕራፍ 2 ከ1 እስከ 4 መንፈስ ቅዱስ ሲመጣ የሆነውን ነገር እንመልከት በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምጽ መጣ ተቀምጠው የነበሩበትን ቤት ሁሉ ሞላው እንደ እሳትም የተከፋፈሉ ልሳኖች ታዩአቸው በእያንዳንዳቸውም ላይ ተቀመጡባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ሃሌሉያ እስቲ አሜን
ሞላባቸው ይልና መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። አንድ መለኮትን የሚያክል መንፈስ ቅዱስ የሚባል እግዚአብሔር ገብቶባችሁ ምንም ገባሽ ምንም እንዴት ይሆናል? ይሄንን አቮይድ አድርጉ ከህይወታችሁ። ቢያንስ መንፈስ ቅዱስ የሚያክል ውስጣችሁ ከገባ አንድ የሆነ ነገር መሆን አለበት። ወይ አንቀጠቀጣቸው መባል አለበት፣ ወይ ተነበዩ መባል አለበት፣ ወይ በልሳኖች ተናገሩ የሚባል መባል አለበት። ሁሉም አሁን ቦታ አሳያችኋል። መንፈስ ቅዱስ ሲመጣ አንድ የተቀየረ ነገር አለ። እስቲ አሜን። ሲመጣ ግዴታ ልሳን ነው አይደለም እያልኩ ያለሁት? ግዴታ መንቀጥቀጥ ነው ማለት አይደለም እያልኩ ያለሁት? የሚያስለቀስ ጊዜ አለ፣ የሚያንከባልል ጊዜ አለ። እኔ ሌሊቱን ትተውኝ ሄዱ። ጸሎት ቤት ውስጥ ነበር የወደኩት። ተንደባልዬ ጸሎት ሁሉ ቆመ። እኔ መነሳት አልችልም። ጨርቅ በቃረኝ። የእውነት ነው የምነግራቸው። ከዛ አንስተውኝ ሌላ ቢሮ እስከተኝ ቆልፈውት እነሱ ጸሎታቸውን ቀጠሉ። ዋው! ያ ቀን ነው ግን የተቀየርኩት። ብዙ ነገር የተገለባበጠ ልብሴ አዋራ በአዋራ ሆኖ ነው የወጣሁት። ግን ህይወቴ ውስጥ አውቀዋለሁ ምን እንደሰራ። ያዛት አልችልም ነበር፣ መብላት አልችልም ነበር፣ መጠጣት አልችልም ነበር። ይሄ ጳውሎስ ሆነ የምትሉት አላለም? እንደዚህ ይዘውት ለሶስት ቀን አልበላም ይላል። በቃ እሱ ከባድ እሳት ነው የወደቀበት። መንገድ ላይ ነው ደግሞ አትሊስት እኛ በጸሎት ቤት ትንሿን እንኳን አይተናል። ያ ዳይናሚክ ሰው ያደረገው እሱ እኮ። እሱማ ከፍተኛ ወንበዴ ነው። እንዴት ነው አገር የገለባበጠበት ወንጌል? እንዴት ነው በቃ ሞቷል ተብሎ እያራገፈ የተነሳበት? ተናድፏል ተብሎ በፊት ለፊታቸው ገዳዩን እያራገፈ ሄደ። ምን ይሆን የገባበት እሳት? አሜን አሜን አሜን። ሰው አረገው። ቀዝቃዛ ወላፈንን እግዚአብሔር ይገሰጸው። ከቨርጂኒያ ቅዝቅዝ ያለበት ቀዝቃዛ ወላፈን ይባላል። እዛ ያን ድራማ ነበርና ቀዝቃዛ ወላፈን አያስፈልገን። ተቀጣጥለን አብደን ትላንት አንድ ሰው አግኝቼ ወይ እንዴ ምን ሉልል እስቲ በቃ እንደኔ እበዱ በዱ የሚላችሁ ጋር በቃ እንትን ይሰማኛል አለ ጉባኤ ላይ ስቆ። ዋው! እኔ ይገባኛል። ዝም ብሎ እኮ ምሳሌ ነው ማለት ነው። ይገባኛል። ምን እያለ እንዳለ ይገባኛል። ምን ላርግለት ይላሉ። ምን እንዲያደርገዋል? ከሰዓት ይወጣ ህይወት ነው። ስለዚህ በጊዜ ንስሐ ገብታችሁ ተስተካከሉ። ወደምንቃጠልበት ወደዛ ዘመን እኛ እኮ ንጹህ ፋናቲክ ኦርቶዶክስ ነበር። እኔ በጣም አጥባቂ እንደው ከሌላው ትንሽ የምለየው መጽሐፍ ቅዱስ በማንበብ ብቻ። ሁሉ የደገመው ሰው ደግሜያለሁ። ሁሉ ያጠናውን ነገር አጥንቻለሁ። በቃ የስንክሳር አይነት ማለት ነው። ዋው! መቋቋም ያቃተኝ እሳት የወረደው እሳት፣ ታድሶ ላይ የመጣው እሳት። በቃ ምን ታረጉታለህ ወገኖቼ? ሰዓት ይገለባብጠን። አሜን። ይቀያይረናል፣ ሌላ ሰው ያደርገናል። ይገባችኋል፣ የሆነ ነገር ይገባችሁ። ሲገባባችሁ የሚገባችሁ ነገር አለ። ሃሌሉያ! የእውነቴን ነው የምነግራችሁ። ሲገባባችሁ የሚገባችሁ ነገር አለ። ለምን ሰው እንደ እብድ እንደሆነ፣ ለምን በቃ እንትን ይሉኝታ ለምን እንዳልተሰማው ይገባችኋል። ዋው! ይቻላል ጨዋ መሆን። አሁን አባባል ምናምን ሰዓቱ ይምጣና ጨዋ አንባል አንባል ይገለባብጠን። እስቲ አሜን። በየአይነቱ ማለት ነው መንፈስ ቅዱስ ሲመጣ የሚገለጠበት አይነቱ ብዙ ነው። 238 መልሰው ተሞሉ። በነገራችን ላይ በቃ አንዴ እሳት ወርዶ ልሳን ተናገሩ። በተለያየ ቋንቋ ነበር የተናገሩት። በቅቷል አትሉም? ምዕራፍ 2 ቁጥር 38 ላይ መልሰው እሳት መጥቶባቸው ይውላች። ደጋግማችሁ መሞላት አለብን ምለው ያለ ምክንያት አይደለም። ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላንብብላችሁ። እንደዚህ ይላል ቁጥር 37 ጀምሬ ላንብበው። ይህንም በሰሙ ጊዜ ልባቸው ተነካ። ጴጥሮስ ነው እንግዲህ ተነስቶ የተናገረው። ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተ ለልጆቻችሁ፣ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውን አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በህብረት እንጀራን በመቁረስ በየጸሎት የሚተጉ ነበር። ክብር ለእግዚአብሔር ይሁን። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ ተጠመቁ። የማንን ስጦታ ትቀበላላችሁ? የመንፈስ ቅዱስን ስጦታ ትቀበላላችሁ። የመንፈስ ቅዱስ ስጦታ ትቀበላላችሁ። መንፈስ ቅዱስ እንትን ስንል ስጦታውም አብሯል።
በነገራችን ላይ ቆሮንቶስ 12 እና ሮሜ 12 ቆሮንቶስ 13 ሮሜ 12 ላይ የሁለቱንም ቃል የኤፌሶንም 5 ንም ስታዩት የመንፈስ በተለይ የኤፌሶን 5 የጌታ ስጦታ ነው ይባላል። ሁለቱን የሮሜንና የቆሮንቶስን ስታዩ ግን የመንፈስ ቅዱስም ስጦታ ይሄ ነው። መንፈስም እንደወደደ ለእያንዳንዱ እንዲሰጣል፣ መንፈስም እንደወደደ ለአንዱ ይሄን ይሰጣል። መንፈስ እንደወደደ ደጋግሞ ነው የተናገረው። ማን እንደወደደ ይላል? መንፈስ እንደወደደ። መንፈስ ቅዱስ ይመጣ ስጦታ ይዞ ነው የሚመጣው። እስቲ አሜን። ባዶ የለም። እቺን በደንብ ስሙ። መንፈስ ቅዱስንማ ተቀበለናል። ጌታን የተቀበልን ቃል ምንም ስጦታ የለም። ምንም ያነቀነቀ ነገር የለም ነው እንደዚህ ብሎ ነገር። የመንፈስ ቅዱስ ስጦታ ስትጠመቁ የመንፈስ ቅዱስ ስጦታ ትቀበላላችሁ ነው ብሎ። እስቲ አሜን። ሲመጣ መንፈስም እንደወደደ አንዱን እንዲያረጋው፣ አንዱን ተርጓሚ ያረጋው፣ አንዱን በልዩ ያነስ ልሳን ተናገረ። ስለዚህ ሲመጣ የምትነቀነቀው ነገር አለ። ኦፍ ኮርስ ሁሉ በልሳን ይናገራሉ ወይ ይላል፣ ግን አንዳንድ ሌላ ነገር ግን ማረግ ይችላል። በእኔ እምነት መንፈስ ቅዱስ የተሞሉ ሰዎች በአዲስ ቋንቋ መናገር አለባቸው ነው ብለው። ለምን? አንዱ በመልእክት የተነገረ ነው። ግን እሱን ብቻ ያዘውትራሉ ማለት አይደለም። አብሮ የተሰጡ ስጦታዎች ግን አብሮ አሉ። መንፈስ ቅዱስ ሲመጣ ያለ ስጦታ አልመጣም። ህይወት ይቀየራል። ወንበር ብቻ አይደለም የሚያሰብረው፣ ይቀየራል። እስቲ አሜን። ይቀየራል። ያው የሆነ ህይወት ያላቸዋል። ያው የሆነ እሱ መንፈስ ቅዱስ ነው የሚያስፈልገው ነው ማለት። አንድ እህት በጣም ተቸግራ፣ በቃ አሁን ጥምቀት ከተጠመቅኩ በኋላ እኔ እነግርሻለሁ፣ ጥምቀትም እንትን ብለው እርጥም ያልተለወጡ ሰዎች የሆኑ ሰዎች አሉ። ውሃው አይደለም የሚቀይረው፣ ምንም ጥርጥር የሌለኝ መንፈስ ቅዱስ ግን ይቀየራል። ያኛው እኮ ሞተን መነሳታችን መመስከሪያ ነው፣ መቀየሪያም አይደለም ሲጀመር። አንዱ ደስ የሚል ሴሬሞኒ ነው። ህይወታችሁ ተገለባብጦ እንዲቀየር ከፈለጋችሁ የጳውሎስን ህይወት የቀየረው መንፈስ ቅዱስ ነው። የጴጥሮስን ህይወት ከፈሪነት ወደ ደፋርነት፣ በጥቂት ሰዎች ፊት ሲሽለኮለክ አላውቀውም እያለ ሊቆጣ ምናምን ጀመር፣ ሊራገም ጀመር የተባለውን ሰው አንደበት ቀይሮ 3000 ነፍስ እንዲማርክ ያደረገው መንፈስ ቅዱስ ነው። እሱ በመጣ ጊዜ ኃይል ትቀበላላችሁ ተብሏል። እስቲ አሜን። መንፈስ ቅዱስ ሲመጣ ህይወታችሁ ይቀየራል፣ ንግግራችሁ ይቀየራል። በቃ የምታረጉት ነገር በሙሉ በመንፈስ ቅዱስ የተቃኘ ይሆን። መንፈስ ቅዱስ በጣም ወሳኝ። እንደገና በሰማርያ የሆነውን ደግሞ ተመልከቱ። ምዕራፍ 8 ቁጥር 15 ላይ እንደዚህ ይላል። ምዕራፍ 8 ቁጥር 15 በሰማርያ በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስ ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ብቻ ተጠምቀው ነበር እንጂ ከነሱ በአንድ ላይ እንኳ በአንድስ እንኳ ላይ አልወረደም ነበር። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስን ተቀበሉ። ክብር ለእግዚአብሔር ይሁን። ከዛ ሲሞን ስለሚባለው ሰው እንደገና ሲያታልል እንደነበረ በዛ ታያላችሁ። ይኸውላችሁ ተጠምቀው በኢየሱስ ብቻ ተጠምቀው ማለት በውሃ ጥምቀት ብቻ ነው ተጠምቀው የነበረው። ከነሱ በአንዱ ላይ እንኳን መንፈስ ገና አልወረደም ነበር። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። በቃ በጌታ በኢየሱስ ከተጠመቃችሁ ይበቃል አላሏቸውም። መንፈስ ቅዱስ በውሃ ጥምቀት ለተቀበለ ሰው ወሳኝ ነገር ነው። እስቲ አሜን። ድኛለሁ፣ ጌታን ያገኘው ኦፍ ኮርስ ጌታን ያገኘን ቀን መንፈስ ቅዱስ ውስጣችን እንደሚገባ ይታወቃል። ለምሳሌ ዮሐንስ ምዕራፍ 21 ላይ ጌታን የተቀበሉ ሰዎች ጌታም መጣ፣ በተዘጋ ቤት ሰላም ለእናንተ ይሁን አላቸው። ከዛ በኋላ እፍ አለባቸው፣ መንፈስ ቅዱስ ተቀበሉ ይላል። ምዕራፍ 21 ላይ እኮ ሄዳችሁ ምዕራፍ 20 ይቅርታ። ከዛስ በቃ ተቀብሏል፣ እፍ ብሎባቸው መንፈስ ቅዱስ ተቀብሏል። ሐዋርያት ናቸው። በቃ አሁን እንደፈለጋችሁ አላላቸው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 አስጠነቀቃቸው፣ ኃይል ሳትቀበሉ እንዳትወጡ። ኃይል የሚባል ነገር አለ። እስቲ አሜን። ኃይል የሚባል ነገር አለ። ወንጌል ለመስበክ የሚረዳ ለጸሎት የሚረዳ ለቀጣይ እርምጃ የሚረዳ ይሄ ሁልጊዜ ቻርጅ የምታረጉት ነገር ይሄ በስካር የተገለጠው ነገር ሁሌ የሚያንገዳግር ነገር አሁንም ትኩስ የሚያረግ ነገር ወይኔ ድሮ ሰዓት ነበርኩ ብሎ አሁን የሚበርድ ነገር አይደለም። አሁንም ቻርጅ እስቲ አሜ አሁንም እሱ ነው ሙላት ምለው እሱ ነው ሙላት ምላችሁ። እጃቸውን ጫኑባቸው ተጠምቃችኋል? አዎ። በምን? በኢየሱስ። በቃ አሁን ደግሞ አንድ ነገር ይቀራችኋል፣ ኢምፖርታንት ነገር። ሃሌሉያ። እጃቸውን ጫኑባቸው። ማን ተሞሉ? መንፈስ ቅዱስን ተሞሉ ይላል። የማ ሰዎች? የሰማርያ ሰዎች። የሰማርያ ሰዎች ታሪካቸውን ታውቃላችሁ። በሳምራዊቷ ሴት ታውቃላችሁ። የተናቁ የተገፉ ሰዎች ናቸው። ታሪካቸው ሁሉ የተገለባበጠው በመንፈስ ቅዱስ ነው። ኃይለኛ ሚሽን ነው ከዛ በኋላ የተመሰረተው እዛ አካባቢ። ኃይለኛ ጴጥሮስና ዮሐንስ ነው የተላኩላቸው። እኚህ ሰዎች ደግሞ በጌታ አምኗል ተባለ። በቃ የሚቀራቸው ነው። በጌታ አምኗል? አዎ። በቃ ዝም ብሎ ሂዱ አይደለም፣ የሚቀራቸው ነገር አለ ይባላል። በጌታ አምኗል፣ ተጠምቋል፣ አዎ፣ በሌላ ነገር ተጠምቋል ይባላል፣ ይጠየቃል ሁልጊዜ። ጳውሎስ ራሱ ምዕራፍ 19 ያሳያቸዋል ለኤፌሶን ሰዎች። ተጠምቃችኋል በምን አሉ? አዎ፣ በዮሐንስ ጥምቀት ተጠምቀናል። ጥምቀት ከሆነ አይደለም አለ፣ ሌላ ይቀራል። አማኞች የሚጠመቁ ክርስቲያን የሚጠመቁ ጥምቀት፣ ይሄ የሚያነድ የሚያቀጣጥል ሃሌሉያ፣ ከሃዲን
ገፊን ተሳዳቢን ተራጋሚን የወንጌል ሰባኪ የሚያርክ ትላንት ይነቅፈው የነበረውን አሁን እየሰበከ ነው የሚያሰኝ እስቲ አሜን በሞት ፊት በምን ፊት አፋጦ የሚያሰብክ ያ ሃይ እሱን ተጠምቃቸዋለሁ እኔ አላችሁ ያንም ማንም ማቋለው አለ ኖ ኖ ኖ ምን እንዳሉ ታቃላችሁ እንዳለ እንኳን አልሰማንም እስቲ በሉት እንዳለ እንዳለ ካልሰማችሁ በሉ ክትትል ትምርት ሲንጀምራል አይደለም ያለው መኖሩን እዛው አሳያቸው እዛው እጅ ጫነባቸው እዛው ተሞሉ በልሳን ተናገሩ ይላል እስቲ አሜን በሉ እኔ አንዳንዴ ስለ መንፈስ ቅዱስ በጣም የሰሙ ሰዎች በቃ አሁን ተከታታይ አልፎ አልፎ ውስጣችን በተሰማን ቁጥር እየጸለይንላቸው ነው በየጸሎት በጸሎት ቤታችን ስማን ይሄን ሁሌ እንድናረገው ፈልጋለሁ በጣም በጣም ወሳኝ ነገር አሁን የጥምቀት ጊዜ ቅርብ ጊዜ አለን ከዛ በኋላ ለልጆች በተደጋጋሚ መጸለይ አለ መንፈስ ቅዱስ በጣም ወሳኝ ነገር ወገኖች በጣም ወሳኝ ነገር እና ምን ላችኋለሁ እንኳን ስለ መንፈስ ቅዱስ ተደጋጋሚ የሰማ ሰው እንዳለ እንኳን አናቀም መንፈስ ቅዱስ መኖር እንኳን ማያውቁ ሰዎች ማለት ነው እዛው ሰምተው እዛው ተሞሉ እስቲ አሜን ስንት ጊዜ የሰማችሁ ሰዎች የዝግጅት ማነስ ካልሆነ በስተቀር የመሞላት ጌታ ነው የሚሞላ ሁሌ የሱ ችግር የለበትም ጌታ ዛሬ እኛ እንዳለ እንኳን አልሰማንም ያሉ ሰዎች ዛሬ ሰምተው ዛሬ ተከታታይ ዛሬ ወስደው ማለት እኮ እዛው እጅ ጭኖ መንፈስ ቅዱስ ተቀበለው ረሃብ ግን ሊኖረን ይገባል ረሃብ ከሌለን ላልተጠማ ሰው ውሃ ማፍሰስ ነው ተጠማ ያለ ሰው ግን ብርጭቆ አያያዙ ራሱ ያስታውቃል ግጥም እግዚአብሔር ይርዳን ግጥም የተሞሉ በቃን የሚሉ ቆይ ራሱ እንትን ያስታውቃል ግብግብ ሲያረግ ራሱ መንፈስ ያወጣው ያስታውቃል እግዚአብሔር ያን ጥማት ይልቀቅብን የሙላት ችግር የለበትም የረሃብ እንትን ግን ይልቀቅብን እግዚአብሔር ይቀይረን አለዛ ያው ነው ምንም የህይወት ለውጥ አታሳዩ ምራፍ 9 ቁጥር 17 እስከ 18 የደማስቆ ሙላት ነው አውትፖሪንግ ኦፍ ዳማስከስ በሱ ላይ ደሞ ታያላችሁ ማን ነበር ዛ የተሞላው ሐዋርያው ጳውሎስ ያ ተሳዳቢ ያ ተራጋሚ ያ አንገላች መንፈስ ቅዱስ መጣ ህይወቱን በሙሉ ገለባበጠው እግዚአብሔር ይመስገን ሐዋርያ 19 ላንብብላችሁ እንዴት እንደተሞላ ታያላችሁ ቁጥር 44 17 እስከ 18 ላንብብላችሁ እንዲህ ይላል ሐናንያም ሄዶ ወደ ቤቱ ገባ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱን በመጣበት መንገድ የታየ ኢየሱስ ነው ደግሞ ታይ ዘንድ መንፈስ ቅዱስ ይሞላብ ዘንድ ላከኝ እስቲ አሜን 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 ጌታን በመንገድ ላይ በደማስቆ ማየት ብቻ እንኳን በቂ አልነበረም ምን ያስፈልጋል አለው ኦ በጣም ወሳኝ ነገር ልንገራችሁ መንፈስ ቅዱስ ያስፈልጋል ሃሌሉያ ያስፈልጋል አይኔ እኮ ጌታን አይቼዋለሁ እሱ ሌላ ጊዜ ተናግሯል እንደ ጭንጋፍ ለመሆን በመጨረሻ ለኔ ታየኝ ብሏል ታውቃላችሁ እንደ ጭንጋፍ ለመሆን ስለታየን እንኳን በቂ አይደለም ስለተጠመቅን በቂ አይደለም ጌታን ስላገኘን በቂ አይደለም ኖ ኖ ኖ ወደ አንተ ላከኝ ለምን እንደሆነ ልንገር ታይ ዘንድ መንፈስ ቅዱስ ይሞላብህ ዘንድ ስትሮንግ የምትሆነው ቀሪውን መንገድ የምትሄደው መንገድ ላይ ባያት በአንድ መገለጥ አይደለም ቀጣይ ራስን ደጋግመን እንድታይ የሚያደርግ ሙላት እስቲ አሜን ሙላት የሚባል ነገር አለ ሙላት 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 እግዚአብሔር ይሙላብን ይሙላብን በወይን ጠጅ ሳይሆን በምን ተሞሉ ይላል መንፈስ ቅዱስ ይሞላብ እንዲሞላብህ የሚለውና በመንፈስ ተሞሉ የሚለው አንድ ነው ይኸውላችሁ ጳውሎስ የዛን ቀን በቃ ተሞላ አበቃ ማለት አይደለም መሞላት ከሆነም አሁንም ይደረጋል ብያቸዋል የመጀመሪያውን ያገኘው ያኔ ነው ግን ቀጥሏል አይሄድበት ራሱ ነው ምክንያቱም አሁን ከዚህ በኋላ 19 ቅድሜ ነገርኳችሁ ሁሉ ገብቶ ለሰው ሁሉ ጸልዋል በቃ ውስጡ ስላለ እኮ ነው የሚያጋባው ጢሞቴዎስ ላይ እንኳን ደከም ብሎ ካየው ያየዋል በመንፈስ ኦ እጆቼን በመጫናንተ ውስጥ ያለውን ሰዓት እስቲ አሜን አነቃቃለሁ አለ ልክ አይደለም ሰሞኑን ህይወት ልክ አይደለም ባንተ ውስጥ የነበረ በሽማግሌዎች እጅ መጫን የተቀበልከው ነገር ወንጌሉ እንዳልጠፋበት ያውቃል እስቲል ትራክ ላይ ነው ያለው ሰውዬ አልጠፋም እኮ እንደ ዴማስቆ ወዲ የሚል ሰው አለም ጢሞቴዎስ በቃ አንዴ ስቲክ ያረጋከው ሰው ነው ግን አውቆታል ኦ ሰዓት ሲጠፋ ያስታውቃል ወገኖች እግዚአብሔር ከውስጣችን ያንበልብልልን ያውጣልን ታስታውቃለህ ሲደርቅባችሁ ታስታውቃለህ እናስታውቃለን ያንንም ጀምራ ገባበል ገባበል ወጣን ባባላል ከሆነ ቦታ ሰምተን ድርቀሴው ገባብል አንድ 3 ቀን ስትወጣ በቃ ሻርፕ ሆነ ተወጣል ልሳን ይመለስላል ቋንቋ ይመለስላል ገባ ብላችሁ ወጡ እስቲ አሜን ጌታ ይተባረክ ልጨርስ ደማስቆ ላይ እሱ እንደዚህ ተሞላ እንደገና ቂሳሪያ ምራፍ 10 ቁጥር 44 ታስታውሳላችሁ ይሄ ጴጥሮስ ሄዶ አንድ ጊዜ በነሱ እንትን ላይ ያደረገው ነገር ነው ቂሳሪያ ያ
የመቶ አለቃው ቆርኔሊዮስ የተሞላበት ቦታ ነው። 44 እና 45 ላምበር ተጠራ። እሱ ታስተውሳለች ጴጥሮስን እንዲያስጠራው በመላእክ ተረድቶ ነው አይደል? ጴጥሮስን ያስጠራው ከዛ በኋላ ካስጠራው በኋላ ቁጥር 42 ላይ እንደዚህ ይላል። ከሙታን ከተነሳ በኋላ 42 ላይ ላምበብ ለህዝብም እንድንሰብክና በሕያዋን በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያቱን ሊመሰክሩለታል ይልና ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ወረደና ምን ሆነ? ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምእመናን አሕዛብ ላይ ደግሞ መንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምቷቸዋል። እስቲ አሜን አሜን አሜን። ቃል እየሰሙ እያለ ነው፣ በጉጉት ነው። ዘመዶቹን የሚያቃቸውን ሰዎች ሰብስቦ ጴጥሮስን ይጠብቅ የነበረው ይህ ሰው ገና ክትትል አልተማር። ምን ክትትል ትላላችሁ? ደህንነት እንኳን አልደረሳቸው፣ ስለ ኢየሱስ እንኳን አልሰሙም። እዛው መሰከረላቸው። ቃል እየሰሙ እያለ በጉጉት ነው የሚሰሙት። ሁሉን ነገር የመጣውን ለመቀበል ቁጭ ብለው እግሩ ስር የነበሩ ሰዎች ናቸው። መንፈስ ቅዱስም አብሮ ወረዳ። ደህንነት ካገኙ ይበቃል የሚባል ህብረተሰብ የለም። ደህንነት ብቻ አይበቃም። ሆሊ ስፒሪት ያስፈልገናል፣ ሙላት ያስፈልገናል። ልድገምላችሁ፣ ወሳኝ ነገር ነው። ደህንነት ብቻ አይበቃም፣ መንፈስ ቅዱስ ያስፈልገናል። እስቲ አሜን በሉ። ቂሳሪያ ብቻ አልበቃም። እነዚህ ለሳምፕል በቂ ነበሩ? ለሳምፕል ቢሆን ያወረደው አይደለም። ሁሉም አማኝ ያስፈልገዋል። እንደገና ወንጌል ወደ አንጾኪያ ገባ። አንጾኪያ ምን እንደሆነ ላሳያችሁ። ምዕራፍ 13 ከ1 እስከ 4 አንጾኪያ ውስጥ ምዕራፍ 13 ከ1 እስከ 4 ይሄ ነቢያት የተሰበሰቡበት ነው፣ የአገልጋዮች ጉባኤ። እዩት። በአንጾኪያም ባለችው ቤተክርስቲያን ነቢያት መምህራን ነበሩ። እነርሱም በርናባስ፣ ኔጌር የተባሉ ስምዖን፣ የቀሬናው ሉኪዮስ፣ የአራተኛው ክፍል ገዢ የሄሮድስ ባለሟል ምናሄ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስና ሳውል ለጠሯቸው ስራ ለዩልኝ አለ። ክብር ለእግዚአብሔር ይሁን። ይሄ መጽሐፍ ቅዱስ ሰዎች ሲተነትኑት ዝም ብሎ መጥቶ በቃ እየጸለዩ ጾም ጸሎት ይዘው በቃ ተነስተው ለዩልኝ፣ እነዚህ ሁለት ሰዎች ለዩልኝ። እሳት ወርዶ ነው ወገኖቼ፣ የነቢያት ግሩፕ ነው። አደገኛ ነገር ወርዶባቸው ድምፅ መጣ፣ ለዩልኝ እኚህ ሁለት ሰዎች። እስቲ አሜን አሜን። እሳት ሲመጣ የሚሆነው ነገር ታያላችሁ። እሳት ሲሆን አንዳንድ ሰዎች ፒክ የተደረጉት በዛ ጊዜ ይወጣል፣ ሰው ሁሉ ይወጣል። ዳይሬክሽን ይሰጣቸዋል። መንፈስ ቅዱስ መጥቶ ያለ ምንም አይቻልማ። ዳይሬክሽን ይሰጣቸዋል። ይሄን ሰው ቀቡት ይባላል፣ ይሄን ሰው አስነሱት ይባላል። እሳት ባለበት ጉባኤ ላይ ሰው ያለ ዳይሬክሽን እንኳን መሆን አይችልም። ጌታ ይመስገን፣ ጂፒኤሱ በትክክል ይሰራል። መንፈስ ቅዱስ ሲመጣ ማን ከምን ጋር መጀመር እንዳለበት ይታወቃል። አቅጣጫ የሚጠፋብን መንፈስ ቅዱስን በትክክል ካላስተናገድን ብቻ ነው። በጣም ብዙ ብል ደስ ይለኝ ነበር። እናንተ ቤታችሁ አጥኑት። የመጨረሻው ኤፌሶን ውስጥ ምዕራፍ 19 ከ1 እስከ 7 እዩ። ሐዋርያት ሥራ ውስጥ እኮ ነው ይሄ ሁሉ። ሐዋርያት ሥራ ምዕራፍ 19 ከ1 እስከ 7 ይሄ ቅድም የነገርኳቸው የኤፌሶን እንደዚህ ይላል። 19 ከ1 እስከ 7 አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ በኤፌሶን። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነሱም አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አናውቅም። ይሄ ባስ አይደል? አይ እነዚህማ መንፈስ ቅዱስ እንዳለ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ መገረዝ በጀመረ ለስድስት ወር ተከታታይ ምንም እንደዚህ አይነት ሳይንስ አልነበረም ወገኖች። የልባችን ዝግነት ነው ወደዚህ ያደረሰን። አላወቅንም፣ አልተቀበልንም፣ መንፈስ ቅዱስ እንዳለ እንኳን አልሰማንም አሉት። እንኪያ በምን ተጠመቃችሁ ሲላቸው በዮሐንስ ጥምቀት አሉት። ቁጥር 4 ጳውሎስም ዮሐንስስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህን በሰሙ ጊዜ በጌታ በኢየሱስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያሉ ነበር። እስቲ አሜን። መንፈስ ቅዱስ ወረደ፣ በቃ ምን ትንቢት ተናገሩ፣ ልሳን ተናገሩ ይላል። ይኸውልህ ወረደ፣ ስጦታ አለ፣ ወረደ፣ ትንቢት አለ፣ ወረደ፣ ለዩልኛል፣ ወረደ፣ ከሌን ቀቡታል። እስቲ አሜን። ከድምፅ የራቀ አይደለም መንፈስ ቅዱስ ያለበት ጉባኤ። የምትለው ነገር አለ፣ የምታወራው ነገር አለ። ከአንደበትህ ከዚህ በፊት ተናግረ ማታውቀውን ቋንቋ ከመናገር ጀምሮ ልዩ ልዩ አይኖች ይከፈታሉ። ቁልፍም ቢታያችሁ ምን ችግር? ቁልፍ ታየኝ፣ በቃ እንፈታዋለን። ጌታ ይባረክ። ከአንዱ ደግሞ ተነስቶ ቁልፉ ማለት እንዲህ ነው ይላል። የሆነ ነገር ይታያል። እስቲ አሜን። ይታይ
ከኖርማል ውጪ ከኖርማል ውጪ የሚታየን ነገር አይናችን መኖር አለበት። እኔ ዛሬ ጧት እየጸለይ ቅድም ያልኳችሁ ጉባኤ ውስጥ ነው እየጸለይ የሆነ የስልምናን እንትን ልጨርስኩ ከስላካ የስልምናን እንትን ጣምጥሞ ነው ያየሁት አይር ላይ ነው ማለት ቲ ይሄ ነገር አለ ብዬ ዶም አሁን የሚጠመቁት ሰዎች ላይ የሚዋጋቸው ብዬ ጀመርኩ ማለት ነው። ለካ አንዷት ከዛው አካባቢ ወጣች ነች ጸሎት ቡድን ውስጥ ያለች ከስልምና ውስጥ ወጣች ወይ ይሄ ነገር እየተሰማኝ ነው ብላ ቀድም ቆጸልያለች። ለሁለተኛ ጊዜ ማይክ ልትቀበል የመጣች ይሄ ነገር በጣም እዛጋ መንፈስ ቅዱስ እየተናገረኝ ነው በይጸልያለች። አባላ ተውኝ ታየን ይከባ በመንፈስም ነው ማለት ሁሌ እንደዚህ ነን ማለት ያለ ሁሌ እንደሆነ ነው የምመኘው ይታየን ነገር መኖር አለበት። እግዚአብሔር ይርዳ እግዚአብሔር ይርዳ። ሰዓት ባለበት ህይወት ውስጥ እስቲ ተነስተን ጸልያለን። ኦይ እግዚአብሔር መንፈስ የእግዚአብሔር መንፈስ ሃሌሉያ የእግዚአብሔር መንፈስ እስቲ ጆቻችሁን ዘርጉ። ጌታ ሆይ ጠማለሁ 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 አሁንም ሙላት በቨርጂኒያ ላይ ፍሰስ ይፍሰስ ይፍሰስ ይሄን ብለው ሰዓት ይፍሰስ ቦንዶች ላይ ይፍሰስ በሴቶች ላይ ይፍሰስ የረጅም ዘመን ክርስቲያን ክርስትና ያሳለፉ ድርቅ ብለው ያሉ ሰዎች ይንካቸው ይንካቸው ይሄ የሚያፍለቀልቅ መንፈስ ሃሌሉያ ሃሌሉያ ደስ የሚያሰኝ ለብዙ አመት ክርስቲያን ናቸው ግን ሀዘን በኢየሱስ ክርስቶስ ይሄ መንፈስ ቅዱስ ጸጋ ይሰጣቸው።